የድሪ መከላከያ ሰራዊት መሪ መዝሙር ውስጥ ካሉ ስንኞች መካከል ምድራዊ ፈተና በስቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ የሚሉ ሁለት ስንኞች ይገኙበታል። እነዚህ ስንኞች ሰራዊቱ ለህዝቦች አንድነት እኩልነት ሰላምና ፍቅር መጎልበት ያለውን ቁርጠኝነት የሚያንጸባርቁ ምስክሮች ከመሆናቸው ባሻገር ለቆመለት ዓላማ ምንጊዜም ህይወቱን ሳይቀር ያለስስት የሚሰጥ ሰራዊት ለመሆኑም ማሳያዎች ናቸው። ጀግንነት፣ ቁርጠኝነት፣ ጽናት፣ አንድነትና የሀገር ፍቅርን የተላበሰው ሰራዊታችን የሀገርን ሉዓላዊነትና የህዝቦችን ሰላም ለማረጋገጥ የቀኑ ሐሩር የሌሊቱ ቁር እየተፈራረቀበት ለአመታት ደከመኝ ሰለቸኝ ሳይል ተልእኮውን በብቃት ተወጥቷል በመወጣት ላይ ይገኛል። ራሱን ለህዝብና ለሀገር አሳልፎ የሰጠው ሰራዊታችን ተራራውን ተጋፍቶ ቁልቁለትና ዳገቱን ወርዶ ወጥቶ ወንዙ ሸለቆው እሾህ ጋሬጣና ቆንጥሩ ሳይበግረው በሀገር ውስጥና ከሀገር ውጭ በተሰማራባቸው ጉዳዮችም አኩሪ ገድል እያስመዘገበ የመጣና በማስመዝገብ ላይም የሚገኝ የሀገር ባለውለታ የህዝቦች አለኝታ የሆነ አስተማማኝ ሰላም ኃይል ነው። ይሁን እንጂ በዚህ የሀገር ጋሻና አጥር በሆነው ሰራዊታችን ላይ ጥቅምት 24 2013 ዓ ም ምሽት በካዲው ጁንታ ይሆናል ተብሎ የማይገመት ጥቃት ተፈጽሞበታል። የምስራቅ እዝም ይህንን በሰሜን እዝ የሰራዊት አባላት ላይ የደረሰውን ጥቃት ተከትሎ ህግን ለማስከበርና የሀገርን ህልውና ለማስጠበቅ ከፍተኛ ተጋድሎ ከፈጸሙት የሰራዊታችን ክፍሎች መካከል አንዱ ሲሆን ግዳጁን በላቀ ጀግንነት በመወጣት አኩሪ ገድልን አስመዝግቧል። ጠላት ተዋጋ ውጊያ አለ፣ ግን ከጠላት በላይ የመሬቱ አስቸጋሪነት በደካማ ኃይሉም ቢሆን ለሚያደርገው ውጊያ አስተዋጽኦ አድርጓል። ይህንን ተግዳሮት ሰራዊታችን በሁሉም መንገድ ተቋቁሞ ህዝብና መንግስት የሰጠውን ግዳጅ በአግባቡ የፈጸመበት ቦታ ነው ብዬ መናገር እችላለሁ። በኢፌዴሪ መከላከያ ሰራዊት በሰሜን እዝ ላይ የወሰዱትን ጥቃትና ከዛ ደግሞ የተወሰኑ የወሰዱትን መሳሪያዎች ተጠቅሞ አጠቃላይ የኢትዮጵያ መከላከያ ሰራዊትን ለማንበርከክ እናፈርሰዋለን፣ መንግስትን እንቀይራለን ብሎ ሲያስቡ የነበሩ ቢሆንም በአጭር ጊዜ ውስጥ ከምስራቅ ኢትዮጵያ ተነስተን ጉዞ የጀመር ሲሆን በሰራዊቱም በአመራሩም የነበረው ተነሳሽነትና ለዚህ ሁኔታ ደግሞ ለጁንታ መንግስት ምላሽ ለማስጠት ቁርጠኝነት የነበረና ትስስሩን በዛ ደረጃ ክብረት የጠነከረ የነበረ መሆኑን የሚያመላክት ተግባር ነው። በግለሰቦች ብቻ ሳይሆን በሀገር ክደት ነው የመጣብን። በሀገር ስለመጣ ክብራችንን ስለነካው ከአመራር ዞ እስካባሉ በጣም እልህ የተሞላበት ሞራን ነበረው። ብርጌድ አመራሮቻችን፣ ክፍለ ጦር አመራሮቻችን ከእኛ ጋር እኩል ተሰልፎ ነው ብቻ ሲገቡ ነበር። ጁንታው በትግራይ ምድር ያሉ ተራሮችን እንደ ተደማሪ አቅም በመቁጠር አስቀድሞ ከፍተኛ የጦርነት ዝግጅት አድርጎ የነበረ ቢሆንም የህዝቡ የሰራዊት አባላት በተሰለፉበት ግንባር የጁንታውን ኃይል ድባቅ ከመምታትና ተልእኳቸውን በድል ከመወጣት ግን አላስቀራቸውም። ከምድሩ አስቸጋሪነት አንጻር የእኛን የግስጋሴ እንቅስቃሴ ለመግታት የተለያዩ መሰናክሎች አድርጎ ነበር። እነዚህ መሰናክሎችን በጥበብ በሳይንስ እንዴት መሻገር እንደምንችል ከፍተኛ ጥረት በማድረግ ነው የታለመለትን ዓላማ እንድናሳካ ያደረግ ነው ማለት ነው። ጠላት ከመጀመሪያም ጀምሮ ከኛ በፊት ሲዘጋጅበት የነበረ ነው። በጣም አስቸጋሪ ስትራቴጂ የሆኑ ተራሮች፣ ኮረብታዎች ላይ ነው። ጠንካራ ምሽግ በዞዘር የተቆፈሩ ምሽጎች ናቸው ያዘጋጀው። በተጨማሪም ደግሞ ፈንጂዎችንም አዘጋጅተዋል። ተጨማሪ የቶክስ አቅም መድፍ፣ ታንክ፣ አየር መቃወሚያ፣ የተለያዩ የቶክስ አቅሞችን በማቀናጀት አጠናክሮ የያዘው ምሽግ ነው እኛ ተዋክተን ያስለቀቅ ነው። እነዚህን ቦታዎች ስናስለቅቅ ሁሉም ወደ ኋላ ሳይል በጀግንነት ጠንካራ የሆኑ ምሽጎችን ሰብሮ በነዚያ ተራራ ላይ መሽጎ የነበረውን የጁንታ ኃይል አክራሪውን በመስበር ጦርነቱን በድል አጠናቀዋል። ምሽጉ ለእነሱ ጠንካራ ነበር። በእነሱ እይታ፣ እነሱ ባሰቡበት ለእኛ ደግሞ ምሽጉ በጣም ቀላል ነበር። ይሄን ቀላል ያደረገበት ዋና ምክንያት
አንድ ጁንታ ይሉ የወሰደው እርምጃ ከመጠን በላይ ሰራውቱን አንገብግቦታል። ስለዚህ የነሱ ምሽክ ትልቅ ብሎ ያዘጋጁት ትልቅ አልመሰለው። እሱ መደበቂያውን አድርጎ ያዘጋጀውን እኛ ደግሞ ሽጉም ጠንካራ ብሎ ያመነበት የመካናዝ ዳይሉ የግረኛ አይሉ እንዲበተን ያደረገ ሰራውቱ በተሟላ ስልትና ቆራጠኝነት መሳራውን ከታች እስከ ላይ አዋይዶ በማዋጋቱ መቋቋም ተስኖታል። ያው ሰራዊታችን እልህ ወኔ ስለነበረው ያ የቆፈረው ምሽግ ቀላል አይደለም። እኛ ውጊያ ጀምረነው ከራያ ጀምሮ እስከ ሽሬ ባሉ አገረ ሰላም በእነዚህ በመሳሰሉ ቀጠናዎች ነው ውጊያው የተካሄደው። ነገር ግን የቆፈራቸው ምሽጎች ለራሱ መልሶ ነው የተቀበረበት። ካዲውና መሰሪውን የህዋስ ጁንታ ላንዴና ለመጨረሻ ጊዜ ለመደምሰስ ሰራዊቱ በወሰደው የህግ ማስከበርና የህልውና ዘመቻ አመራሩ በመናበብና በመቀናጀት ውጊያውን መምራት በመቻሉ ዘመቻው በተያዘለት ጊዜ እንዲጠናቀቅ ከፍተኛ ሚና ነበረው። የስታፍ ክፍሎች፣ የድጋፍ ክፍሎች፣ የውጊያ ድጋፍና የውጊያ አገልግሎት ክፍሎች የምንላቸው በሙሉ የመካናይዝ ክፍሎቻችን የሚሰጠውን ግዳጅ በአጭር ጊዜ እልህ ኃላፊነት በተሰማ መንገድ የሚሰራ በመሆኑ የሁሉም ጥብረት በመሆኑ ስራውን የተሻለ ሌት ቀን ሳይን ለመፈጸም በተሰጠው ኃላፊነት በእልህ በወኔ እንዲፈጽም በማድረጉ ነው ግዳጁ የተሳካ እንዲሆን ያደረገው ማለት ነው። ስለዚህ ይሄ ግዳጅ የሁሉም ነው፣ የከሌ የከሌ የሚባል አይደለም። የሁሉም ድርሻ የራሱ መጠን ቢኖረውም ግን የሁሉም ጥብረት ነው እዚህ ደረጃ ላይ እንዲደርስ ያደረገው ማለት ነው። ያደረግናቸው ውጊያዎች ፈታኝ ቢሆኑም ትስስሩና ግንኙነቱ በየደረጃ ያለው የኢዝ አመራሮችም እስከታች በመውረድ በመደገፍ ክፍለ ጦር ብርጌድን በመደገፍ ብርጌድ ሬጅመንትን በመደገፍ ሬጅመንት ሻምበልን በመደገፍ ሻምበል ጋንታን በመደገፍ ጋንታ ደግሞ ቲሚን በመደገፍ በመግባባት ላይ የተመሰረተ ጦርነት ስለነበረ ጥሩ ውጤት ለማምጣት ችለናል። ትልቁ ዋናው ለውጊያው ዋና ማሰሪያ ምን ይችላል ትስስር ነው። ለአንድ ውጊያ ትስስር ያስፈልጋል። አመራሩና የታችኛው የላኛውም ተሳስሮ ነው ስራ ስንሰራ የነበረው። ሁለተኛው ወታደሩ አንተን ይያየ እንዲገባ ሲታደርክ ያበረታታሃል። እንድትበረታታ ይሆናል። ይበረታታ ጀግንነት ካንተ ይማራል። ስለዚህ ጀግንነት የምትሰራው ስትሰራ ነው እንጂ ቁጭ ብለህ አይደለም። መግባት ያልቀረ እስከገባ ድረስ ሁሉም ነገር መስራት አለብህ። ወደ ሰሜን ቦታውን አላውቀውም ነበር እነት ለመናገር ለመጀመሪያ ጊዜ ነው። እና ሳይው ውጊያው ራሱ ተፈጥሮ ራሱ ይዋጋል። በጣም ፈታኝ ነው ቦታው፣ በጣም ፈታኝ። ተራራ ብቻ ነው፣ ተራራው ለራሱ በተፈጥሮ ምሽግ የተሰራ ነው። በጣም ከባድ ነበር። ያንን ግን ከኛ በላይ የነበሩ ኮረኔሎች፣ ሻለቃዎች ከኮረኔል ሙሉ ኮረኔል ማረግ ዘው ከዛ በላይም ያሉ ከወታደሩ ጋር እኩል ተሰልፎ አንዳንዶቹ ክላሽም ዘው በመተኮስ አብረው ከሰራዊቱ ጋር አይዞ ጀግና ይበርታ ይያሉ ምሽግ ሲያሰብሩ የነበረ ያንን እንደ እንጨት የቆመ ተራራ ከሰራዊቱ ጋር እኩል ነው አብረው ተሰልፎ ሲወጡ ባይበገሬነት በጣም ፍታቸው ላይ የሚታየው በቀል የተሞላበት ወኔ ነበር። የነሱን ያያየ ሰራዊቱን በዛኔ እስከታችኛው እስከወታደሩ ድረስ እልህና ወራ ነበር። ዘመቻው ባጭር እንዲቋጭና ድሉ እንዲፋጠን የከባድ መሳሪያዎቻችን የተኩስ አቅምና የምድብተኛው ሳይንሳዊ ክህሎትም ሚናው የጎላ ነበር። ከላይ እስከታች የነበረው የሰራዊት ሞራል ለዝግጅታችን ጥንካሬ ወይም መጎልበት ትልቅ አስተዋጽኦ አድርጓል። ከሱ በመነሳት እንደሚታወቀው አብዛኛው ሜካናይዝድ ክፍለ ጦሮቻችን ትግራይ ውስጥ በጁንታው መሬት ውስጥ ነው የነበሩት። ግን የኛ ክፍለ ጦር ብቸኛው ሜካናይዝድ ክፍለ ጦር ማለት ይቻላል አፋር ክልል ነው የነበረው። እንግዲህ ለእዛችን ብሎም ለተቋማችን በዚህ ግንባር ከፍተኛ መቻይል ነበርንና ከእግረኛው ክፍሎቻችን ጋር በመተሳሰር በዋና ማጥቂያ አቅጣጫ በመግባት ከፍተኛ የተኩስ ኃይል በመጠቀም የጁንታውን ልዩ ኃይልና ሚኒሻዎችን በመደብሰስ ከፍተኛ አስተዋጽኦ ማድረግ ችለናል። እነዚህ መድፎች በየራሳቸው ርቀት ለእግረኛው ትልቅ ድጋፍና የጠላትን አከርካሪ መምታንቱን ትልቁ ሚናቸው ማለት ነው። የሚታወቀው ጠላት እየሸሸ እኛ እየተከተል ነው አከርካሪው የተመታ ማለት ነው። ይሄ ደግሞ
ከሚደረገው ድብደባ ከሚደረገው የወገን መርፍ ጫና ነው ትልቁ ማለት ነው ጫና ነው ያ ውጤት አሁን የደረስንበትን ደረጃ አድርሶናል በሎጂስቲክስና በጤና ክፍሉ በነበረው የተቀናጀ አሰራር ስርጭትና አቅርቦት የመሳሰሉ ተግባራት በጊዜውና በቦታው በመከናወናቸው ሰራዊቱ ተልእኮውን በላቀ ጀግነት እንዲፈጽምም አስችሎታል በተለይ ትልቁ ለውጊያው የጀርባ አጥንት የነበረው ሎጂስቲክ ነው ያለ ሎጂስቲክ ድጋፍ ደግሞ ማንኛውም ውጊያ ማስቀጠል አይቻልም ውጊያው ግለቱን ጠብቆ እንዲሄድ ያደረገው ምንድነው የሎጂስቲክ አቅርቦቱ እለት በእለት ነው በቃ ለጠራ ዋናው የሚያስፈልጉ ጥይት ሲያስፈልግ ወዲያው ጥይት ማቅረብ ለሰራዊታችን ህክምና ቁስለኛው ቶሎ የማንሳት የማከም ሁኔታ ነው ነበር ትራንስፖርትም የትራንስፖርት ስራ እንዲሰራ ነው ያደረግነው ኦርዲናንስም የኦርዲናንስ ስራ ነው ስለዚህ የተቀናጀ ስራ ነው በእኛ ክፍተት ውጊያ ወደ ኋላ ያለበት ምክንያት አንድም የለም ስለዚህ ትስስራችን ጥሩ የነበረ ከባድ መሳሪያዎችም ያስፈልጋቸውን ጥይት በማቅረብ የግረኛ ወገን ደግሞ ጥይት በጠየቀው በፈለገው ነው ስናቀርብ እምሽጉ ድረስ ሄደን ነው ስናቀርብ የነበረው በተለይ ውሃ ለጦሩ የሚያስፈልገው ውሃ በቦታው በመሄድ ስንቁን በቦታው በመሄድ እነዚህ ስራዎችን ሩቲንግ ስራ ነው ሲንሰራ የነበረ አጠቃላይ ሰራዊቱ ጉዳት የደረሰበትን ቶላክሞ ወደ ስራው ለማስገባት የበኩሉን ድርሻ የተዋጣ ነው እንዲሁም ከህዝቡ ጋር ከአፋር ክልል ህዝብ ጋር በመረዳዳት ጤና ሙያተኛም ሁሉም ማህበረሰብ በመረዳዳት ጥሩ የሆነ የግዳጅ ብቃቱን ለማረጋገጥ ሰራዊቱን ጥሩ የሆነ ድጋፍ እንዲያደረግ ነው የምናየው የህዝቡ ድጋፍና ደጀንነትም ሰራዊቱ ግዳጁን በብቃትና በቁርጠኝነት እንዲወጣና ብሎም ለሚዋጋለት ሀገርና ህዝብ በጽናት እንዲቆምና በአጭር ጊዜ ድል እንዲያስመዘግብ ካስቻሉት ምክንያቶች አንዱ ነው በቀጣይም ምንም እንኳን የጁንታው ኃይል ኢትዮጵያን የማፈራረስ ህልሙ ዳግም ላይሳካለት ለአንዴና ለመጨረሻ ጊዜ ተቀበረ ቢሆንም የቀሩት የጁንታው አመራሮችን አድኖ ለህግ ለማቅረብ በሚደረገው ጥረት የዙ የሰራዊት አባላት እንቅስቃሴ ተጠናክሮ እንደሚቀጥልም ተገልጿል። እኛ እስከ መጨረሻ ድረስ የህግ የበላይነትን ለማስከበር ከኛ የሚጠበቀውን ሁሉ ለማድረግ ቁርጠኞች መሆናችንን ለመላው ኢትዮጵያ ህዝብና ለመከላከያ ሰራዊቱ ልገልጽላችሁ ፈልጋለሁ። ህዝብ ነው የህዝብ ጠላት የለንም። ጠላቶቻችን ቀድም ያልናቸው ጁንታዎች ናቸው። እነሱን አጋልጦ ይመስጣት ወደ ራሳቸው ወደ ነበሩበት ልማት ይመለስ ስራዎቻቸውን ይማስራት ሁኔታ መፈጠር አለባቸው። እንደ ሽፍትነት ወደ በረሃ የወጡበት ሁኔታ አለ። ይሄ በረሃ ደግሞ እግር በእግር እየተከታተል ያው ሰራዊቱ ባለ በእያንዳንዱ እንቅስቃሴዎች ሁሉ እያንዳንዱን ሸጦች እና ጠላት ይኖርባቸዋል ይሰወርባቸዋል ተብሎ የሚጠረጠሩ ቦታዎች ሁሉ አሰሳ ያደረግን ነው። መላው ሰራዊታችን የሰራዊታችን ክብር መልሰን በማስከበራችን እጅግ ደስተኛ ነን። የኢትዮጵያ ህዝብ ከጎናችን ነው የተሰለፈው ትልቅ አክብሮት አለን። እዛችንም አሁን በጀመርነው የጀግነት ጉዞ በተለመደው ጀግነት የመከላከያ ሰራዊታችን ክብር የሀገራችን ክብር አስጠብቀን እንደምንቀጥል ላሳስብ ፈልጋለሁ። ምን ጊዜም የሰራዊታችን የድል ምስጢር ህዝባዊ ባህሪውና የተገነባባቸው እሴቶች ናቸው። የሀገራችን ዳር ድንበርና ሉዓላዊነታችን ምን ጊዜም በሰራዊታችን ተጋድሎ ታፍሮና ተከብሮ ይኖራል። እኛም ህግን በማስከበርና በህልውና ዘመቻው የዙን ውጤታማ የግዳጅ አፈጻጸምን የቃኘንበትን ፕሮግራም በዚሁ ቋጨን። ሰላም።